ቀና እንትን በሉና አረሙን እየነቀላችሁ በአስር በአስር ሴንቲሜትር ርቀት ላይ ነው የምቆፍሩት። አረሙን አጽዱ። በሉ አብሽሮ ፈጠን ፈጠን አድርጋችሁ በአስር በአስር ሴንቲሜትር አረሙን የሚያጠዳችሁ። እንድሬ እንድሬ እንድሮ ሰላም ናችሁ? አማን ነው? እንዴት ነህ? እንዴት ነህ? ሰላም ናችሁ? አማን ነው? ሰላም ነው? እንዴት ነህ? አማን ነው? ሰላም ነው? ደህና ነው? እሺ ኢብራሂም፣ አሁን አመጣት ላይ አርፍደሃል። ዝሮ ዝሮ ያማለይህ አሁን ጻሁን በመብረዱ በእርጥበት የምንጠቀመውን የነጩን የዩሪያ ማዳበሪያ ከተዘራ እስከ 40 ቀን ድረስ ባለው ጊዜ ውስጥ መጨመር ስላለበት ወይም ከጉልበት ሳያልፍ መጨመር ስላለበት ያንን ለመጠቀም ያጠቃቀም ዘዴውን አንተ ጋር በሙያ ደረጃ እንድናይና ያንን ለመጠቀም ነው ዛሬ የቀጠርኩህ። አሁን ለመጠቀም እንድንችል ነው አንተን እዚህ እንድትገኝ ያደረግኩት። አዎ እንድሮ ትክክል ነህ። ዛሬ እንግዲህ የተቀጣጠር ነው የዩሪያ ማዳበሪያ በማሽላ ላይ አጨማመር ነው ተቀጣጠር ነው። አርፍጃለሁኝ። ያረፈርኩትም ያው ከሰዓቱ አንጻር ፀሐው በረድ እንዲልና እርጥበቱን ይዞ ከማሽላው ጋር እንዲገና እንትን እንዲል ስለተፈለገ ነው። እንግዲህ ወደ ዘሩ ከማግባታችን በፊት ዩሪያ ለመጨመር ማሽላ ላይ ዩሪያ ለመጨመር የሚያስፈልጉ እቃዎች እና ግብአቶች ምን ምን ይዘህ መታህል የሚለውን አይተን ወደ ማሽላ ዩሪያ አጨማመር ላይ እንቀጥላለን ማለት ነው። እሺ ኢብራሂም፣ ያው ዝሮ ዝሮ ለዚህ የሚያስፈልገው ማዳበሪያውን ለመጨመር አንደኛ እርጥበት ነው። ሁለተኛ እርጥበቱ ዛሬ ሲዘንብ አድሯል። ሁለተኛ ደግሞ ከ35 እስከ 40 ቀን በሚለው ና ወይም 8 ቅጠል በሚሆንበት ጊዜ ስለሆነ መጨመር ያለበት ወቅቱ እንዳያልፍ ብዬ ነው ዛሬ የቀጠርኩ። ማቴሪያሎችን ደግሞ ይዤ የመጣኋቸውን አሳይህና የጎደለ ነገር ካለ ከአንተ እንረዳዳለን። ይዤ ላሳይህ ወደ ሰቦተ። እሺ ጥሩ እናያቸው። እሺ እሺ እንግዲህ ያው ዝሮ ዝሮ 8 ቅጠል ሲሆን ስለሆነ መጨመር ያለበትና እርጥበት ባለበት ሰዓት ስለሆነ እና ደግሞ የማዳበሪያው መጠን ለአንድ ሄክታር ያው መጠኑ ቅድም እንደነገርኩ እንግዲህ ያው አንድ ሄክታር የሚያስፈልገው 50 ኪሎ ግራም ዩሪያ ነው። 50 ኪሎ ግራም ዩሪያ ለአንድ ሄክታር፣ ለአንድ ጥማር ደግሞ 12.5 ነው። ለግማሽ ሄክታር 25 ኪሎ ግራም ዩሪያ ነው የሚያስፈልገው። ለሶስቱ ጥማድ 37.5 ኪሎ ግራም ነው። ዝሮ አሁን ያያዝኩት ለአንድ ጥማድ ለቀረኝ ተጠቅሜ አንተን ለማሳየት ብቻ ስል ያስቀረሁት የአንድ ጥማድ ነው። 12.5 ኪሎ ግራም ዩሪያ ነው ይዤ የቀረብኩት። ከዩሪያው በተጨማሪ ለዚህ ስራ የሚያስፈልጉት ግብአቶች አንዱ ሳህን ነው፣ ዘሩ ማዳበሪያው እንዳይንጠበጠብ። ሁለተኛው መጥኖ ለሰብሉ እንዳይበዛና እንዳያንስ መስፈሪያ ቆርኪ ነው። እኛ በግራም መመዘን ስለማንችል ይህን መዝነ የምናስቀምጥበት ቆርኪ ነው። ከዛ በተረፈ ልጆቹ ያው እየሰሩ እንደምታየው ዶማ ያስፈልጋል። ዶማው ከተክል ርቀት 10 ሴንቲሜትር ወደ ታይ ጠለቅ አድርገን ቆፍረን እዛ ውስጥ በቆርኪ ሰብረ ነው የምናስቀምጠው። እሺ ለአንድ ተክል የሚያስፈልግ የዩሪያ መጠን ግን የቆርኪዋን ሩብ ወይም ቂጧ ላይ እንደዛ አድርገን ቂጧን ለበስ በምታደርግ ሰዓት ለአንድ ተክል እንሰጣል። እንደዚህ ቂጧን ለበስ አድርገን ማለት ነው። ሩቡን የቆርኪውን ሩብ ነው የምንሰጠው። እንደዚህ በቃ ቂጡን ለበስ አድርገን በዚህ ደረጃ ነው የምንሰጠው ለአንድ ተብል። እሺ አሁን እንግዲህ እንድሮ ትክክል ነህ። ለዩሪያ ማጨማመር ላይ ለአንድ ሄክታር 50 ኪሎ ግራም ዩሪያ ማዳበሪያ ያስፈልገናል፣ ወይም ደግሞ ለአራት ጥማድ 50 ኪሎ ግራም ዩሪያ ያስፈልገናል። እንግዲህ ያንተ ደግሞ አንድ ጥማድ ነው ያለህ። ለአንድ ጥማድ 12.5 ዩሪያ ማዳበሪያ ይዘህ እዚህ ጠብቀኸኛል። እንግዲህ ይህንን እንዳልከው ለአንድ ተክል ሩብ ቆርኬ ቅድም እንዳልከው እቺ ሜዳዋን ሸፈን እስከምታልቅ ድረስ በዚች ሩብ ቆርኬ ለአንዷ ተክል እንጠቀማለን ማለት ነው። እንግዲህ ያው በዚህ በመቀጠል ወደ እንትኑ ገብተን እየዘራን የሚለውን ነገር ታሳየኛለህ ማለት ነው። እሺ እንግዲህ ያው ማዳበሪያ ከመጨመራችን በፊት መሬቶች ንጹህ መሆን አለባቸው ከአረምና ከተለያዩ ነገሮች። ለዚህም ደግሞ የስራ ድርሻ ስለሚያስፈልገው ጀማል ከኔ አጠገብ ያው ትቆፍርልኛለህ። ጀማል እንድርስ ደግሞ ከኋላ ታለብስልኛለህ። እኔ ማዳበሪያውን እጨምራለሁኝ፣ እየሰራን እንቀጥላለን። እሺ ጀማል፣ ሁለታችሁ ጀማሎች ከግንዱ 5 ሴንቲሜትር ረቅ እያላችሁ ለማዳበሪያው የምቀብርበት ጉድጓዱን ታዘጋጃላችሁ። መሀመድ ከኋላ ለማቅበር አፈር ለማልበስ ትዘጋጃለህ። እኔ ደግሞ ያው እንትኑን ማዳበሪያውን እጨምራለሁ። ጀማል ይህን ይሆነስ ጀማል እንግዲህ ከዚህ ከተክሉ የምትቆፍረው 5 ሴንቲሜትር ራቅ ብለህ ከ7 እስከ 10 ሴንቲሜትር ነው ወደታች ጥልቀት የምትሰጠው እና የማዳበሪያውን መጠንም ደግሞ ያው የምጨምረው ለአንድ ተክል የቆርኪውን ሩብ ነው የማደርገው። ይህንን ደግሞ ቶሎ አድርገን ያው ቶሎ አፈር ማልበስ አለብን እንዳይትን። እሺ እንግዲህ
ተስር ተስር ጀማሌ ተለብሳለ ቶሎ ቶሎ ትነቱ እንት እንዳይል ወደ መሬት እንዳይተን ወደ እንትን በጻህ እንዳይተን ማዳበሪያ ጨማመሩን ቶሎ አልብሱ። አቆፋፈሩም ትክክል ነው። እሺ እንደምታዩ እንግዲህ ኢብራሂም ያው በቅድም ያልኩ የአመጣ የመጣና እንትን ቆርኪዋን በጣም ሳንሞላ ሩቅ ቆርኪዋን እንትን እናደርጋለን። ለእያንዳንዷ ተክል እንደዚህ በየስራዋ እናስቀምጣለን። ሩቅ ቆርኪዋን እስከ 7 እስከ 10 ሴንቲሜትር ነው እና ቶሎ ቶሎ አልበስ ደግሞ አንተ ጀማል እንዳይተን በቀጥታ በዚህ መልክ ነው እኛ የምንጨምረው። እንግዲህ ሩቅ ቆርኪ የሚባለው ይሄ ነው። ያው እንግዲህ ኢብራሂም እንደምታየው ከአንድ ተክል ርቀቱን 5 ሴንቲሜትር ጥልቀቱን 10 ከ7 እስከ 10 ሴንቲሜትር እየቆፈረ ይሄድ ይዟል ጀማል። ከዛ እንግዲህ እኔ ደግሞ እንደገና በመቀጠል ያው በቆርኪ ሩቡን ቅድም ብያለሁ። አሁንም መጨማመር ዘዴው ለአንድ ተክል የሚያስፈልገውን የማዳበሪያ መጠን ይኸውና፣ ቀጣውን ደግሞ ልጄ ያው ከኋላ ጀማል እያለበሰ ይመጣል። ያው እንግዲህ መጠኑን እያየሁ ነው ጀማል ኢብራሂም፣ ምክንያቱም ሩብ ቆርኪ ነው ቅድም የተነጋገር ነው። ያው ሩብ ቆርኪ ማለት እንግዲህ ይሄ ያው ይችናት የሩብ ቆርኪ ግማሽ ሩቧን የምንላት ይችን ነው እና ይችን ነው የምንከተው በአስር ሴንቲሜትር ጥልቀት። ከዚህ በመቀጠል እንግዲህ ጀማል እያለበስክና ቶሎ በደንብ አልብሰው ለትነት እንዳይጋለጥ አፈሩን በደንብ እየተመተምክ እያለበስክና ቶሎ አፈር የምናለብስበት ዋና ምክንያት ደግሞ በትነት ምክንያት ስለሚሄድ ዩሪያ ማዳበሪያ በተፈጥሮ ያንን ትነቱን ለመቆጣጠርና ለሰብሉ ብቻ እንዲመገበው ለማድረግ ነው የምንለብሰው ማለት ነው። እሺ እንግዲህ በምታየው መልኩ ነው ኢብራሂም የምንጠቀመው። በቁመትም መለቀቅ የለበትም ጀማል። ተኋላ እያለበስክና ቶሎ በቅርብ ርቀት ነው መደረግ ያለበት እንትኑም ለሰብሉ በትክክል እንዲደርሰው። ስለዚህ እዚህ ድረስ ካሳየሁ ያው በዚህ መልክ ነው እንግዲህ ሁሉንም የምንጨርሰው። መሀመድ ጁና ቶሎ ተረቀበለኝ ና በዙ በያዛችሁ ትቀጥሉ እናንተ ቀጥሉ። አዎ እንግዲህ እንድሮ ከዩሪያ ማዳበሪያ ስንጠቀም ከሰብሉ 5 ሴንቲሜትር ራቅ ማለት መቻል አለበት። ሁለተኛ እንደገና ደግሞ ጥልቀቱ ከ7 እስከ 10 ሴንቲሜትር በመቆፈሪያው ልክ ወደታች ጠለቅ ማለት መቻል አለበት። በመጨረሻም በአንድ ተክል ላይ ሩብ ቆርኬ የጨመርናትን እንጨምርና አፈር መለበስ መቻል አለበት ለፀሐይ ብርሃን እንዳይጋለጥ በቀጥታ ወደ ሰብሉ እንደርስ። ይህንን ካረግን በኋላ ይህን መጨመሩ ጠቀሜታችን ምንድን ነው? እሺ እንግዲህ የዩሪያ ማዳበሪያ አጠቃቀም ጥቅሙማ ከፍተኛ ብዙ ጠቀሜታዎች አሉት። አንደኛ የሰብል እድገቱ እንዳይጫጫ እድገቱን ቅጠሉ አረንጓዴ መልክ እንዲይዝና እንዲያድግ ያደርጋል። ያው ሁለተኛው አረንጓዴ ቅጠሉ አረንጓዴማ ቅጠል በሆነ ቁጥር ያው በቀላሉ እንትን የሚሰጠውም ሰብል የሚይዘውም ምርት ከፍተኛ ነው የሚሆነው። ጭንቅላቱ ራሱ ህጻ የጫጫ ነገርና የወፈረ ነገር እኩል አይይዝም። ስለዚህ አንደኛ ቁመቱ ያድጋል። ቁመቱ ካደገ ደግሞ በዛው ልክ ደግሞ የሚሰጠንም ሰብል ከፍተኛ ምርት እንደምናገኝ ነው። ይሄ ዩሪያ ማዳበሪያ የምንጨምርበት ዋና ምክንያት በውሃ ምክንያት የሚጫጫ መሬት አለ በተፈጥሮ። እንደገና ደግሞ ሌሎች የተለያዩ ችግሮች ያሉበት የመሬቱን ለምነትን በማጣት ምክንያት የሚያጣውን ነገር ከተካንለት የምንፈልገው ምርት እንድናገኝ ያድርገናል ማለት ነው። አዎ እንግዲህ እንድሮ ጥቅሙን ገልጠኸዋለ፣ ያለውን ነገር ገልጠኸዋል ጥቅሙን። እንግዲህ በተጨማሪ አረንጓዴ ቅጠላቸው በሚሆኑበት ሰዓት ምግባቸውን በበላይነት እንዲያዘጋጁና ምርታማነት እንዲሰጥ ያደርጋሉ። በአጨማመሩ ላይ ጥንቃቄ ቢደረግባቸው የምትላቸው ነገሮች ካሉና የምታስተላልፈው መልእክት ካለህ? እሺ እንግዲህ ኢብራሂም፣ ያው ሊደረግ የሚችለው ጥንቃቄ ምንድን ነው? አንደኛ ለተባለው መሬት በተባለው መጠን መጨመርና ለአንድ ሰብል ደግሞ መሰጠት ያለበትን የማዳበሪያ መጠን መስጠት እየተቻለ አብዝተንም ከሰጠነው ሊያቃጥለው ይችላል። አሳንሰንም ከሰጠነው ደግሞ የተፈለገው ውጤት ላያመጣ ይችልና በማዳበሪያው ላይ ወይም በቴክኖሎጂ ላይ ጥርጣሬ እንድናሳድር ያደርጋል። ስለዚህ የተሰጠንን ምክር ሀሳብ በተገቢው ተጠቀምን ደግሞ የተፈለገውን ምርትና ምርታማነት ልንጨምርበት ወይም የምንፈልገውን ምርት ልናገኝበት እንደምንችል ነው እኔ ያየሁት ነገር እና ካበዛ ነው የሚያቃጥላል፣ ካሳነስ ነውም ደግሞ
የምንፈልገውን ምርት እንዳናገኝ ያደርግብናል። በገንዘባችንም ላይ ኪሳራ እያሳደረና በጉልበታችንም ላይ ኪሳራ እናሳድራለን። ይሄ ልናደርገው የምንችለው ጥንቃቄ ነው። በሁለተኛ ደረጃ ደግሞ መቅበር፣ ይሄ አሁን ቆፍረን ካልቀበርን ከላፍሰ ነው ከሄርንም ተኖ ለሰብሉ ሳይሆን ለአየር ላይ ብቻ ብክነት ውስጥ አውለን በገንዘባችን ላይ ኪሳራና ጨዋታ ሆኖ ማዳበሪያው አልጠቀመንም ልንል እንችላለን። ያ የራሳችንን ጉድለት ማየት የምንችልበት ደረጃ ሊሆን ይችላል ማለት ነው። ምክረ ሀሳቡን ተቀብለን ካልተገበርን ማለት ነው። እና ይሄ ነው ሊደረግበት የሚችለው ጥንቃቄ ብዬ ነው በራሴ የምወስደው። የማስተላልፈው መልእክት አንደኛ ሰብሉን ተጠግቶ ስሩን አስጠግተን ካደረግ ነው አሁንም በተመሳሳይ ስሮቹን እንዲያቃጥለው እናደርግና የሚፈልግ ምርቱ ወይም ሰብሉ የሚፈልገው ነገር ሳይሆን እንትን ያደረግ ነው መርዝ እንደምንጨምርበት የመቆጠር ባህሪ ስለሚኖረው መራቅ የግድ ይላል። ያንን ሴንቲሜትሩን አድርገን ነው ማድረግ ያለብን። እኔ ላስተላልፍ የምፈልገው ነገር ደግሞ በአሁኑ ሰዓት በተለይ ማዳበሪያ ካለን ከመሬት አጠቃቀማችን አንጻር ሳየው ያለን የኛ መሬት ሁልጊዜ ረፍት የሌለውና ሁልጊዜ ለምነቱን ያጣ የተሟጠጠ ነው። ስለዚህ ማዳበሪያ ካልተጠቀምን የምንፈልገው ምርት ማግኘት አንችልም። ሁልጊዜ በድህነት ወለል ውስጥ ከምንቆይ ድህነታችንን እንደ ይዘን ፈጣሪ ያመጣብን አድርገን ብቻ ይዘን ከመቀጠል ይልቅ የመጡ ቴክኖሎጂዎችን ተጠቅመን ወይም ግብርና የሚለንን ወይም ባለሙያ የሚሰጠን ምክር ሀሳብ ተቀብለን ማዳበሪያ ተጠቅመን እርጥበት ቅባም ሆነ ሌሎችን ነገሮች እነዚህን የምርት ማሳደጊያ ተግባራቶች ፈጽመን ራሳችንም መቀየር ግድ የኛም የራሳችንም እንትን መሆን አለበት፣ ጥረት መሆን መቻል አለበት የሚል ነገር ነው። እስካሁን ድረስ የምናየው በአርሶ አደሩ ዘንድ ማዳበሪያን ከመጠቀም ይልቅ አለመጠቀም፣ ማዳበሪያን ልክ የመሸሽ ባህሪ ያላቸው አንዳንድ አርሶ አደሮች አሉ። በአመለካከት ማዳበሪያ ግን የሚሸሽ ሳይሆን ተፈልጎ ልንጠቀምበትና ምርት ልናሳድግበት የምንችል አንዱ የግብአት ወይም ቴክኖሎጂ ነው ብዬ ነው እንደ ራሴ የምወስደው። በል እንግዲህ እንድሮ ጊዜህንና ጉልበትን መስዋዕት አድርገህ የማሽላ ዩሪያ አጨማመርን በሰጠኸኝ እንትን ላይ አመሰግናለሁ። በርታ። በል እሺ፣ እኔም አመሰግናለሁ። በርታ። መተግበር ያለባቸው የተግባራ ነጥቦች፣ አንደኛ ዩሪያ ማዳበሪያ መጨመር ያለበት ከ35-40 ቀን ውስጥ ብቻ ነው። ሁለተኛ የዩሪያ መጠን ለአንድ ሄክታር 50 ኪሎ ግራም እና ለአንድ ተክል ሩብ ቁርክ ያስፈልገዋል። ሶስተኛ ዩሪያ ሲጨመር ከሰብሉ ከ3-5 ሴንቲሜትር መራቅና ከ7-10 ሴንቲሜትር ጥልቀት መቆፈር አለበት። አራተኛ ዩሪያ ማዳበሪያው ከተጨመረ በኋላ ወዲያውኑ አፈር ማልበስ አለብን።